አንተነ እኔ ባገኝ ደግሞም ባጣ አልጠረጥርህም ባጋጠመኝ ድልጣ አንተማ ጌታነ ሆንልኝ ባይሆንልኝ አባ ወድሃለው ካንተ ፍቅር ዋን ምዕራፍ 1 ለ8 አንድ ላይ ያነበብነውን ክፍል ምንድነው የሚለው ደግሜ ያነባዋለሁ። ከተናገርነው ዋናው ነገሩ ይህ ነው ካለ በኋላ በሰማይ በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህን አለን ይላል። ደስ የሚል ቃል ነው። ክብር ለእግዚአብሔር ይሁን። ከተናገርነው ዋናው ነገሩ ይሄ ነው ብሎ ሲጀምር ይሄ ትኩረት የሚሻ ጉዳይ እንደሆነ ለሁላችንም ግልጽ ነው። ከተናገርነው እኔ ከተናገርኩት ዕብራውያን ጻፊ በክርስቶስ ኢየሱስ ላመኑ ዕብራውያን ወይም አይሁዳውያን የተጻፈ መጽሐፍ ነው። ከጻፈ በኋላ እስከ 8ኛው ምዕራፍ ደርሶ ከተናገርነው ነገር ዋናው ነገሩ ይህ ነው ብሎ ይጀምራል። ክብር ለእግዚአብሔር ይሁን። ዋናው ነገር እንግሊዘኛው ቃል the chief point ነው የሚለው KGV version ስታዩ the chief point ይለዋል። ሌላው NIV the main point ይሄ ነው ዋናው ሐሳብ ይሄ ነው ይላል። እሱ ምንድነው ያላችሁ እንደሆነ በሰማያት ይላል በግርማው በዙፋኑ ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን ይላል። ክብር ለእግዚአብሔር ይሁን። ወገኖቼ ስለዚህ ሐሳብ ነው ዛሬ ምን እንነጋገረው። እጅግ ድንቅ የሆነ ሐሳብ ነው። ብዙ ጊዜ ስለ ኢየሱስ ክርስቶስ ሊቀ ካህንነት እንዘምራለን አልፎ አልፎ እንናገራለን ግን በደንብ ባናየው ዛሬ ጌታ በርዳን መጣን መጽሐፍ ቅዱስ የሚናገረውን ሐሳብ በጋራ እንመለከታለን። እንደዚህ አይነት ሊቀ ካህን አለን። ይሄ ዋናው ነገር ነው። ይሄ ጉዳይ ዋና ጉዳይ ነው። ዕብራውያን ምዕራፍ 4 14 ላይ ደግሞ እንደዚህ ይላል አነብላችኋለሁ። ዕብራውያን ምዕራፍ 4 14 ላይ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ኃይማኖታችንን እንጠብቅ ብሎ ይናገራል። እዚህ ጋር ደግሞ ሌላ ኮንፈርሜሽን ነው የሚሰጠን፣ ሌላ ማብራሪያ ነው የሚሰጠን። ምን ይለናል? እንግዲህ ይላል በሰማያት ያለፈ ትልቅ ሊቀ ካህን ይለዋል። እዚህ ጋር ሊቀ ካህን ብቻ ሳይሆን ትልቅ ሊቀ ካህን እሱ ማን ነው? የእግዚአብሔር ልጅ ኢየሱስ ነው ይላል። ክብር ለእግዚአብሔር ይሁን። እርሱ ስላለን ምን እንሆን? ሃይማኖታችንን ጸንተን ሃይማኖታችንን እንጠብቅ። በሌላ አባባል ምን ይላል ነው ዕብራውያን ጻፊ? እንዲህ አይነት ሊቀ ካህን በሰማይ ስላለን በግርማው ዙፋን ቀኝ እንደዚህ አይነት ሊቀ ካህን ላንተ ላንቺ ለኔ ለሁላችን ስላለን ጸንተን ተረጋግተን ዘና ብለን ኃይማኖታችንን እንጠብቅ ነው የሚለው። ክብር ለእግዚአብሔር ይሁን። በሚያስጨንቅ ዘመን፣ ግራ በሚያስጋባ ዘመን፣ የተለያዩ አይነት ሁኔታዎች ሲሆኑ እንዲህ አይነት ሊቀ ካህን በሰማይ ለዛውም በዛ በግርማው ዙፋን ለዛውም በእግዚአብሔር ዙፋን ቀኝ ስለናንተና ስለእኔ ዋስ የሆነ ሊቀ ካህን ስላለን ጸንተን ሃይማኖታችንን እንጠብቅ ይላል። እንዴት ደስ የሚል ቃል ነው። ክብር ለእግዚአብሔር ይሁን። ስለ ሊቀ ካህን ጥቂት ከብሉይ ኪዳን ሐሳብ መነሻ እንዲሆን እናገርና ዛሬ በዋናነት ይሄ ሊቀ ካህንነት ምንድነው? ኢየሱስ በዚህ ሊቀ ካህነቱ ስለኛ የመጣው በረከትና ጥቅም ምንድነው የሚለውን ዮሐንስ ወንጌል ምዕራፍ 17 ላይ ሄጄ ነው ማሳያችሁ። ነገር ግን እስቲ መነሻ እንደሚሆን ይሄን ሐሳብ እንድንረዳው ብሉይ ኪዳን የተነሳ ሐሳብ ስለሆነ ጥቂት ነገር እናገርና ወደዛ መጣለሁ። እንደምታውቁት እግዚአብሔር እስራኤላውያን ከግብጽ ካወጣ በኋላ ዘፍጥረት ምዕራፍ 24 8 ላይ ኪዳን ይገባል። ታሪኩ የጀመረው እዛ ነው። ኪዳን ይገባላቸዋል። ያን ኪዳን ከገባ በኋላ ምዕራፍ ዘጸአት ምዕራፍ 25 ላይ አንድ ፔጅ ስትገልጹ የድንኳን ስርዓት ድንኳንን እንዲሰሩ እኔ እግዚአብሔር በእናንተ መካከል ማድረን እፈልጋለሁ ስለዚህ ድንኳንን ስሩልኝ ብሎ የድንኳኑን አሰራር ትእዛዝ ሲሰጣቸው በዘጸአት 25 ላይ እናያለን። ከዛ ትንሽ ገጽ አልፋችሁ ስትሄዱ ዘጸአት 28 ላይ ስትደርሱ በዛ በተሰራው መቅደስ ውስጥ ወይም ደግሞ በዛ ተብርናክል ውስጥ የሚደረገውን ስርዓት በተለይም ደግሞ የካህናትና የሊቀ ካህናትን ስርዓት እግዚአብሔር ሲናገርና ሲያሳይ እንመለከታለን። ስለዚህ ስርዓት ሁሉ በእግዚአብሔር የተሰጠ ነው። እግዚአብሔር ዲዛይን ያደረገው የዘላለም ሐሳብ ያለው ትልቅ ሐሳብ ነው። ከዛ በኋላ ምንድነው የሆነው? በየአመቱ እነዚህ ሊቀ ካህን ዛሬ ስለ ሊቀ ካህን ነው ምንነጋገረው። ሊቀ ካህን የተባሉት የህዝቡን ኃጢአት ለማስተሰርየት በእግዚአብሔርና በህዝቡ መካከል
መካከለ ለመቆም በዛ በተዘጋጀው መቅደስ ውስጥ ለዛውም ደግሞ በውስጠኛው ክፍል ባለው ቅድስተ ቅዱሳን በሚባለው ክፍል ደም ይዘው ንጹህ ደም ይዘው በጣም በብዙ ነገር ራሳቸውን ካጸዱና ካስተካከሉ በኋላ ግራቸው ታስሮ ወደዛ እንደሚገቡ መጽሐፍ ቅዱስ የሚያስተምረው እናውቃለን። ከዛን ከገቡ በኋላ ስርዓት ይካሄዳል። ያ ቀን the day of atonement ይባላል። የስርዓት ቀን ይባላል። ስርዓት ይሆናል። ለአንድ አመት ስርዓት ይሆናል። ይከደንላቸዋል። ኃጢያታቸው ከነሱ ይነሳል። ያ ብቻ አይደለም፣ እርቅ ይሰፍናል። በእግዚአብሔርና በሰው መካከል በእግዚአብሔርና በሰው ልጆች መካከል እርቅ ይሰፍናል። ይህን ስርዓት እግዚአብሔር ከዘረጋ በኋላ ወገኖቼ ፍጹም አልነበረም ይላል ይሄ ስርዓት መጽሐፍ ቅዱስ። ፍጹም አልነበረም። ለምን የተባለ እንደሆነ አንደኛ የሚቀርበው ደምና እንስሳ ፍጹም አልነበረም፣ ሁለተኛ የሚያቀርበው ሰው ሊቀ ካህኑም ራሱ ፍጹም አልነበረም። ይተካል፣ ይሞታል፣ ይመጣል፣ ይሄዳል። ስለዚህ ፍጹም የሆነውን የእግዚአብሔርን ሐሳብ ሊሰራው አልቻለም። ስለዚህ በዘመን ፍጻሜ እግዚአብሔር አንድያ ልጁን ወደ ምድር በሰው ሐምሳያ ላከው። ክብር ለእግዚአብሔር ይሁን። በሰውም ሐምሳል ተገኘ ይላል መጽሐፍ ቅዱስ። ይሄ በሰው ሐምሳል መገኘቱ ኢየሱስ ክርስቶስ ለሊቀ ካህንነቱ አንድ አስፈላጊ ጉዳይ ነው። ምክንያቱም ሰው መሆን የሰውን ችግር መረዳት ነበረበት ሊቀ ካህኑ። ስለዚህ ሰው መሆን ነበረበት። ነገር ግን ኢየሱስ ሰው ብቻ ሳይሆን ፍጹም አምላክም ሆኖ ወደ ምድር መጣ። ክብር ለእግዚአብሔር ይሁን። የመለኮት ሙላት በርሱ ዘንድ አለና ብሎ መጽሐፍ ቅዱስ ስለሚናገር ከዛን ታሪኩን ታውቃላችሁ። ኢየሱስ ክርስቶስ ወደ መስቀል ሄደ የድነታችን ሥራ ለመፈጸም። በዛ የተፈጸመው አንድ ቃል ለመግለጽ ኢየሱስ ለኛ ምትክ ነው የሆነው። ክብር ለእግዚአብሔር ይሁን። ኢየሱስ ለኛ ምትክ ነው የሆነው፣ ሰብስቲቲዩት ነው የሆነው። በጣም ደስ የሚለኝ ቃል ነው። ስለ ደህንነት የሳስብ ኢየሱስ ምትክ ነው መስቀል ላይ የሆነው። ሕይወትን ሰጠን፣ ከዛን ሞታችንን ወሰደው፣ ፍርዳችንን ወሰደው፣ ነፃነትን ለኛ ሰጠን። ኢየሱስ እዛች ጋር ምትክ ሆነልን። ክብር ለእግዚአብሔር ይሁን። ሰብስቲቲዩት ሆነልን። በኢየሱስ ክርስቶስ ሥራ እኛ እንዲያው በጸጋ ይህንን ሕይወት ተቀበልን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ከሞተ ከተነሳ በኋላ ያንን ደም ዕብራውያን ምዕራፍ 9 ላይ ሲናገር ይዘው ወደ ቅድስተ ቅዱሳኑ ገባ ይላል። ሊቀ ካህንነቱ ኦፊሻሊ ከዛ በኋላ እንደተጀመረ መጽሐፍ ቅዱስ ይናገራል። ከዛ በኋላም ደግሞ ታውቃላችሁ ኢየሱስ ክርስቶስ በምድር ለ40 ቀን እንደቆየ ከዛም በኋላ ወደ ሰማይ እንዳረገ አሁን በአባቱ ቀኝ በዛ በግርማው ዙፋን ቀኝ እንደተቀመጠ እናውቃለን። ወገኖቼ በዚህ ሰዓት ላይ ኢየሱስ ምን ያደረገ ነው ካላችሁ ኢየሱስ ክርስቶስ ስለኔና ስለናንተ የሊቀ ካህንነቱን ሥራ በዚህ ሰዓት እየሰራ ነው ያለው። ክብር ለእግዚአብሔር ይሁን። ይሄ 24/7 የሚሆን ጉዳይ ነው። ሊቀ ካህንነት ምንድነው ያላችሁ እንደሆነ የኪዳን ዋስ መሆን ማለት ነው። ለተገባው ኪዳን ዋስ መሆን ማለት ነው። በዛ በብሉይ ኪዳን በአሮጌው ኪዳን እነዛ ሰው የሆኑ ሊቀ ካህናቶች ዋስ ሆነው በእግዚአብሔርና በሰው መካከል እንደሚቀርቡ እንደዚሁ ኢየሱስ ክርስቶስ ለዚህ ለተሻለውና አዲስ ለሆነው ኪዳን ዋስ ሆኖ በእግዚአብሔርና በእኛ መካከል ዘወትር ይታይልናል። ክብር ለእግዚአብሔር ይሁን። ይሄ ደግሞ የዘላለም ሊቀ ካህንነት ነው ብሎ መጽሐፍ ቅዱስ ይናገራል። ስለዚህ ሊቀ ካህንነቱ ወገኖቼ ዛሬም ቀጥሏል። ክብር ለእግዚአብሔር ይሁን። ዛሬም ቀጥሏል። አንድ መዝሙር ደስ የሚለኛል፣ በሞት ያልተሻረ በሞት ያልተረታ በሰማይ ቀጥሏል ክህነቱ የጌታ የሚል መዝሙር። ክብር ለእግዚአብሔር ይሁን። የጌታ ክህነት በዚህ ሰዓት ላይ ቀጥሏል። በዚህ ደቂቃ ላይ ቀጥሏል። እያንዳንዱን ሰከንድና ደቂቃ 24/7 ተኝተንም ስንነሳም የጌታ ክህነት ቀጥሏል። ክብር ለእግዚአብሔር ይሁን። ጠቀሜታው ምንድነው ካልን አራት ነገሮች አነሳና ወደ ዋናው ሐሳብ ከዛ ነገባለሁ። በአጠቃላይ ስለ ክህነቱ ስናስብ ለኛ ክህነቱ ያስገኘልን በረከትና ጠቀሜታዎች ኢን ጀነራል ምንድናቸው ያልን እንደሆነ የተወሰኑ ሐሳብ አነሳላችኋለሁ። አንደኛው ሐሳብ ኢየሱስ ክርስቶስ በሊቀ ካህንነቱ እያማለደ ነው ያለው። ክብር ለእግዚአብሔር ይሁን። ሜዲቴተር ነው የሆነው ኢየሱስ ክርስቶስ። ሚድል ነው የሆነው በእኛና በእግዚአብሔር መካከል አማላጅ ነው የሆነው። ስለዚህ መጽሐፍ ቅዱስ አንደኛ ጴጥሮስ ምዕራፍ 2:20 ላይ ሲናገር
አንድ እግዚአብሔር አለና በሰውና በእግዚአብሔር መካከል መካከለኛ የሆነው አንድ ነው ካለ በኋላ እርሱም ብሎ ግልጽ አድርጎ ይናገራል። ሰው የሆነው ኢየሱስ ክርስቶስ ነው ይላል። ክብር ለእግዚአብሔር ይሁን። ይሄ ምንም የማያሻማ የዘላለም እውነት ነው ወገኖች። ዛሬ ጌታን ያላገኛችሁ ሰዎች፣ ወደ እግዚአብሔር ለመቅረብ በተለያዩ መንገዶች ጥረት የምታደርጉ ሰዎች፣ መጽሐፍ ቅዱስ የሚናገረውን እናገራለን። አንድ እግዚአብሔር አለ በሰውና በእግዚአብሔር መካከል መካከለኛ የሆነው አንድ ነው እርሱም ሰው የሆነው ኢየሱስ ክርስቶስ ነው ብሎ መጽሐፍ ቅዱስ ይናገራል። ስለዚህ የመጀመሪያው የክህነቱ ሥራ የጌታ የኢየሱስ የማማለድ ሥራ፣ ሰዎችን ከእግዚአብሔር ጋር የማስታረቅ ሥራ፣ ደህንነትን የመስጠት ሥራ ነው። ክብር ለእግዚአብሔር ይሁን። ነገር ግን ያ ብቻ አይደለም። ብዙ ጊዜ እዛች ጋር እንቆማለን። እዛ ጋር ብቻ አይቆምም። ሁለተኛ መጽሐፍ ቅዱስ የሚያስተምረን እያማለደ ብቻ ሳይሆን እየማለደም ነው ያለው ኢየሱስ ክርስቶስ። ይለያያሉ። ማማለድ ሚዲየተር ማድረግ ማለት ነው። እየማለደ ሲባል ግን ኢንተርሲድ እያደረገ ነው ኢየሱስ ክርስቶስ። ስለማን? ኦልሬዲ ስለዳኑ ሰዎች፣ ኦልሬዲ ወደ እግዚአብሔር መንግሥት ስለመጡና ቤተሰብ ስለሆኑ ሰዎች ጌታ ኢየሱስ ክርስቶስ 24/7 ኢንተርሲድ ያደርጋል። ያን አሳያችኋለሁ። ዛሬ የምናየው ሐሳብ እዛ ላይ ነው በጣም የሚያተኩረው። እየማለደ ነው ይላል መጽሐፍ ቅዱስ። ዕብራውያን 7:24 ላይ ለምትጽፉ መጽሐፍ ቅዱስ እንደው ማነብላችኋለሁ እንደዚህ ይላል። ዕብራውያን 7:24 ላይ እንደዚህ ይላል፣ እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና። እቺን ሐሳብ ያዙልኝ ወይም አስምሯት። ስለ እነርሱም ማን ነው? እነርሱ ክርስቲያኖች ናቸው። ሊያማልድ ዘወትር በሕይወት ይኖራልና፣ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ብሎ ይናገራል። ይሄ ሊያማልድ የሚለውን ኢንተርሲድ ሊያደርግላቸው ዘወትር በእግዚአብሔር ዘንድ ይኖራል ብሎ ነው መጽሐፍ ቅዱስ የሚናገረው። ኢንተርሲድ አንዳንድ ትርጉሞች ላይ ፕሬይ ሊያደርግ ሊጸልይላቸው፣ ስለ እነሱ ሊታይላቸው፣ ስለ እነሱ ጠበቃ ሊሆንላቸው ሁል ጊዜ ይታያል ዘወትር ብሎ መጽሐፍ ቅዱስ ይናገራል። ሮሜ 8:33 እንደዚህ ይላል። ሮሜ 8:33 እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው ብሎ ይናገራል። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ በጣም ግልጽ ነው። ጠቅሶ ነው ኢየሱስ ነው ብሎ ይናገራል። ስለኛ የሚማልደው ኢንተርሲድ የሚያደርገው ነው። እዛም ጋር የሚለው በእግዚአብሔር ፊት ስለኛ የሚቃትተው ስለኛ ጠበቃ። እኛ ሳናውቅ ብዙ ነገር የተፈጸመ ነገር አለ ወገኖች፣ ብዙ ነገር። ክብር ሁሉ ለእግዚአብሔር ይሁን። ሌላ ሶስተኛ ጌታ ኢየሱስ ክርስቶስ በክህነቱ ያመጣልን ያለ በረከት የኃጢአት ስርየት ነው። ይሄ አቶንመንት ነው፣ ስርየት ነው። በየጊዜው የኃጢአት ስርየታችንን የምናገኘው ኢየሱስ ክርስቶስ በእግዚአብሔር አብ ቀኝ ስለኛ ስለተቀመጠልን ነው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ዮሐንስ ወንጌል አንደኛ ዮሐንስ ምዕራፍ 2:1 ላይ ታገኙታላችሁ። ልጆች ሆይ ኃጢአትን እንዳታደርጉ ይህንን ጽፍላችኋለሁ። ማንም ኃጢአትን ቢያደርግ ግን ከአብ ዘንድ ጠበቃለን፣ እርሱም ጻድቅ የሆነው ኢየሱስ ነው ይላል። እነዚህ ጥቅሶች ደስ የሚሉኝ ከተናገሩ በኋላ ኢየሱስ ነው ብለው ረገጥ አድርገው ይናገራሉ። ኢየሱስን ኖ ኮንፊውዥን፣ እዚህ ጋር ምንም ግራ ሊያጋባ የሚችል ነገር የለም፣ ኢየሱስ ነው ብለው ይናገራል። ሌላ ደግሞ በሰማይ በሚሆነው ነገር ሁሉ ስለኛ ጠበቃ ነው ኢየሱስ። አድቮኬታችን ነው፣ አድቮኬታችን ነው። ዕብራውያን 5:1 ላይ ማየት ትችላላችሁ። እኔ ያነብላችኋለሁ። ሊቀ ካህናት ሁሉ ስለ ኃጢአት መባን መስዋዕትን ሊያቀርቡ ከሰው ተመርጠው ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማሉ ይላል። በእግዚአብሔር ስለሆነው ነገር ስለ ሰዎች ይሾማሉ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም ብሎ መጽሐፍ ቅዱስ ይናገራል። ስለ ሊቀ ካህንነቱ ዘወትር ይሆናል ካለ በኋላ ምንድን ነው የሚለው? ዝም ብሎ ሊቀ ካህንነት ብቻ ሳይሆን ዝም ብሎ መታየት ብቻ ሳይሆን
በድካማችን ሊራራ የሚችል ሊቀ ካህን ነው ብሎ ኢየሱስ ክርስቶስ በዚህ ሰዓት በእግዚአብሔር ፊት ስለኛ ሲታይ እየራራ በድካማችን ለምን እርሱ እንደኛ በሰው ሆኖ ስላለፈ ኢየሱስ ክርስቶስ በድካማችን ሊራራልን የሚችል ሊቀ ካህን ነው እንጂ እንደ ሌላ አይነት ሊቀ ካህን አይደለም ብሎ መጽሐፍ ቅዱሳችን ይናገራል። ስለዚህ ኢየሱስ ክርስቶስ ሊቀ ካህናችን ነው ወገኖቼ። አንድ አናሎጂ አንድ ምሳሌ ልንገራችሁና ወደ ዮሐንስ ወንጌል ምዕራፍ 17 እንሄዳለን። እስቲ በአንድ ድርጅት ውስጥ ወይም ደግሞ ለበል ድርጅት ልወሰድ አንድ ድርጅት ውስጥ በጣም የምትፈልጉት ድርጅት ውስጥ የራሳችሁ የሆነ ሰው ወይም ደግሞ ስለናንተ ጠበቃ የሚሆን ሰው ወይም ደግሞ ክሎዝ የሆነ ሰው የድርጅቱ ባለቤት የሆነው ሰው ጓደኛ ወይም ወንድም ወይም ደሞ ልጅ ቢሆን ወይም ክሎዝ የሆነ ቅርብ የሆነ ኮንታክት ቢኖረው በዛ ድርጅት ውስጥ አንድ ቀን የሆነ እድል ሊኖረኝ ይችላል ወይም ደሞ ስለዛ ድርጅት ባሰብን ቁጥር እርግጠኛ የምንሆንበት አንድ ነገር አለን። ምክንያቱም ያ ሰው ያ በድርጅት ውስጥ ያለ ሰው የምናውቀው ሰው ስላለ። በሌላም ደግሞ ወሰዱ በአንድ መንግስት ውስጥ ዋይት ሃውስ ሊሆን ይችላል በተለያየ መንግስታት ውስጥ ሊሆን ይችላል እኛ የሚወክል ሰው ስለኛ ቀንና ሌሊት የሚያስብ ሰው ስለኛ የሚያስብ የሚጨነቅ ሰው በዛ ስፍራ ሲኖር ሊሰማን የሚችለውን በስጋዊ ሊሰማንን ስሜት አስቡ። ሌላ ምሳሌ ልስጣችሁ። ሰዎች ስለናንተ ሲጸልዩላችሁ እየጸለይኩላችሁ ነው እቴ ወንድሜ እየጸለይኩልህ ነው ብለዋችሁ ሁሉ ግዜ ስለአንተ እየጸለይኩልህ ነው እጸልይልሃለሁ በተለይ እናቶች አባቶች አውቃለሁ የኔ እናት ታደርጋለች every single day ጧጧት ስሜን ጠርታ ልጆቼን ጠርታ ሁሉን ትጸልያለች እና አውቃዋለሁ ቤት ሲሄድ እኔ እዛው ተኝቼ ስለኔ ስም እየተጠራ ስጸልይ አውቃለሁ እኔም ተነስቼ ወዲያው ጸልያለሁና እንደዚህ ሰው ጸልይልሃለሁ ስለኔ የሚሰማንን ስሜት አስቡ ስለኛ ሰው ሲያስብ የሚሰማንን ስሜት አስቡ። ይሄ እንግዲህ በመድር የሚሆን ጉዳይ ነው ወገኖች። በሰማይ ስለኛ የሚያስብ ሊቀ ካህን አለን ነው ብሎ መጽሐፍ ቅዱስ የሚናገረው። ሁሉ ግዜ ኮንሺየስ ልንሆን የሚያስፈልገው እውነት ነው። ሁሌ በሚንሄደው በሚንገባው በሚንወጣው ህይወት ሁሉ ኮንሺየስ ልንሆን ልናስበው የሚገባው እውነት ነው። ሊቀ ካህን በሰማይ ለኛ አለን። ክብር ለእግዚአብሔር ይሁን። ወደ ዮሐንስ ወንጌል ምዕራፍ 17 ወስዳችኋለሁ። ዛሬ እዛ ላይ ነው እንግዲህ የሊቀ ካህንነቱን ጠቀሜታዎች ለኛ ያስገኛለውን በረከቶች ኢየሱስ ክርስቶስ የሊቀ ካህንነቱን ስራ በመድር ሳለ ያንን የኢንተርሴሽኑን ስራ ጀምሮት ነው የሄደውና ምን እንዳለ እንዴት ብሎ እንደጸለየ እንዴት ብሎ ኢንተርሲድ እንዳደረገ 6 ነጥቦችን ከዛ አሳያችኋለሁ። በጣም አስፈላጊ ነጥቦች ናቸው። 6 ነገሮችን ኢየሱስ ከጸለየው ጸሎት ውስጥ ዮሐንስ ወንጌል ምዕራፍ 17 ከ1 እስከ 26 ያለ ክፍል ነው። ሁሉንም እናነብም 6 ጥቅሶች ብቻ እናነባለን። ወደዛ ከመግባቴ በፊት ጥቂት ስለዚህ ምዕራፍ መናገር ፈልጋለሁ። አንደኛ ይሄ ምዕራፍ የክርስቶስ ኢየሱስ የሊቀ ካህንነት ጸሎት ተብሎ ይታወቃል። ይሄ ጸሎት የኢየሱስ የሊቀ ካህንነቱ ጸሎት በመባል ነው የሚታወቀው። ኢየሱስ በሊቀ ካህንነቱ ሆኖ የጸለየው በተለየ ደግሞ የምድር አገልግሎቱን ከጨረሰ በኋላ ትዝላችኋል ከደቀ መዛሙርቱ ጋር የመጨረሻውን እራት ከበላ በኋላ እንደዚሁም ዝማሬን ከዘመሩ በኋላ ምናልባትም በላይኛው ክፍል ዛው ቅዱስ ቁርባን ወተደረገበት ስፍራ ማለት ነው ወይም ደግሞ ወደ ጌተሰማኔ እየሄደ የጸለየው ጸሎት ሊሆን ይችላል ብለው ብዙ ሰዎች ይናገራሉ። ነገር ግን ዋናው ቁም ነገር ምንድነው? ኢየሱስ ክርስቶስ በመድር ያለውን ስራ ጨርሶ ሊያደርግ ሊያከናውን እግዚአብሔር አብ ስለርሱ ያስበውን ሁሉ ከመስቀል በቀር ሁሉን ከጨረሰ በኋላ በመጨረሻው ሰዓት የጸለየው የሊቀ ካህንነቱ ጸሎት ነው። ክብር ለእግዚአብሔር ይሁን። እና ይሄ ጸሎት ሲጸለይ ኢየሱስ የጸለየው ለማን ነው ያልን እንደሆነ ሁላችንም እዛ ላይ እንሄዳለን። ቁጥር 9 ላይ እንደዚህ ይላል። ወርድ ብላችሁ ቁጥር 9 ላይ እንደዚህ የሚል ሐሳብ አለ። እኔ ስለነርሱ ለምናለው ስለ ዓለም አለምንም ስለሰጠኝ እንጂ ይላል። ስለዚህ ይሄ ጸሎት ለማን ነው ካላችሁ ለዓለም አይደለም ለማንም አይደለም የርሱ ስለሆኑ ስለልጆቹ የተጸለየ ጸሎትና ጸሎት ብቻ ነው። ደቀ መዛሙርቱንና እኛን ጨምሮ ኢየሱስ ክርስቶስ የኔ ለሚላቸው የተጸለየ ጸሎት ነው። ወረድ በሉና ቁጥር 20 ላይ ተመሳሳይ ሐሳብ ታገኛላችሁ። 20 ላይ እንደዚህ ይላል ሁሉም አንድ ይሆኑ ዘንድ ከቃላቸው የተነሳ
በእኔ ስለሚያምኑ ደግሞ እንጂ ስለነዚህ ብቻ አለምንም ይያል ይጸልያል። ስለዚህ የጸሎት በእኔ ስለሚያምኑ እንጂ እነማናቸው በእኔ ስለሚያምኑ የሚለው እኛን ነው። ክርስቲያኖች በዘመናት መካከል የሚነሱ ቅዱሳንን ነው የሚናገረው። ስለነዚህ ደቀ መዛሙርት ብቻ ሳይሆን በእኔ ስለሚያምኑ ሁሉ ለምንሃለው ብሎ ይናገራል። ስለዚህ እዚህ ጋር ክሊር አድርገን ማለፍ ያስፈልጋል። ይሄ ሊቀ ካህናት ጸሎት ይጸልያለው አሁንም በእግዚአብሔር አብ ቀኝ ሊቀ ካህናት ሥራነት እየተሰራ ያለው ላመኑ በክርስቶስ ኢየሱስ ለዳኑ ሰዎች ብቻና ብቻ ነው። ይሄ ጸሎት የመለኮት ጸሎት ነው። አሁን የምናነበው በሰማይ የቀጠለ ጸሎት ነው። 6 ሐሳቦችን አሳያችኋለሁ። አንደኛ ኢየሱስ የጸለየበት ሐሳብ ስለ ጥበቃ ነው የጸለየው። ቁጥር 11 ላይ እንሄድና እናነባዋለን። ወደ መጨረሻው አከባቢ እንደዚህ ብሎ ኢየሱስ ክርስቶስ ጸለየ፣ ቅዱስ አባት ሆይ እነዚህን የሰጠኸኝን እንደኛ አንድ እንዲሆኑ በስምህ ጠብቃቸው ብሎ ይጸልያል። አዲሱ ትርጉም ላይ እንደዚህ ብሎ ይናገራል፣ ቅዱስ አባት ሆይ እኛ አንድ እንደሆንን እነርሱ አንድ እንዲሆኑ በሰጠኸኝ በስምህ ጠብቃቸው። እኔ ከነርሱ ጋር ሳለሁ በሰጠኸኝ ስም ከለልኋቸው ጠበቅኋቸው ብሎ ትርጉም ላይ ይናገራል። እዚህ ጋር ምን ይያለ ነው? በስምህ ጠብቃቸው። ከላይ ጀምሮ ሐሳቡን ስታነቡት ከዚህ ዓለም ጠብቃቸው። ዓለም የነሱ አይደለም። ዓለም እኔን ስለጠላ እነርሱንም ይጠላቸዋል። ስለዚህ ከዓለም ጠብቃቸው። በምን በሰጠኸኝ በስምህ ጠብቃቸው ብሎ የእንግሊዘኛውም የትርጉሙም ስታነቡትም ሐሳብ ነው ያለው። በሰጠኸኝ በስምህ ጠብቃቸው ብሎ ይናገራል። ስለዚህ ኢየሱስ ክርስቶስ አንደኛውና የመጀመሪያው ስለኛ ኢንተርሲድ ያደረገውና አሁንም ያደረገ ያለው ወገኖቼ ስለኛ ጥበቃ ነው። ስለኛ ፕሮቴክሽን ነው። ስለኛ ሴኩሪቲ ነው። ስለኛ ደህንነት ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ለልጆቹ የሚጠነቀቅ አምላክና ጌታ ነው ያለ። ለልጆቹ የሚያስብ አምላክና ጌታ ነው ያለ። በዓለም እንዲጠበቁ በምን በስም በሰጠኸኝ በአንተ ስም አንተ በሰጠኸኝ በዛ ስም እንዲጠበቁ ጸልያለሁ ብሎ ጌታ ስለኛ ይጸልያል። ይሄ ስም ምንድነው ካላችሁ ፊልጵስዩስ ምዕራፍ 2:9 ላይ ሄዳችሁ ታገኙታላችሁ። ክብር ለእግዚአብሔር ይሁን። በዚህም ምክንያት ይላል የእግዚአብሔር ቃል ፊልጵስዩስ 2:9 ላይ እግዚአብሔር ያለ ልክ ከፍ ከፍ አደረገው። ስለ ኢየሱስ ነው የሚናገረው። ከስምም ሁሉ በላይ ያለውን ስም ሰጠው፣ ይህም በሰማይ በምድር ከምድር በታች በኢየሱስ ስም ይንበረከኩ ዘንድ ነው ይላል። ክብር ለእግዚአብሔር ይሁን። በዚህ ስም ኃይለኛ በሆነ ስም በሰማይ ቢሆን በምድር ከምድር በታች ያሉ ሁሉ በሚንበረከኩት ስም እንጠበቅ ዘንድ ጌታ ኢየሱስ ክርስቶስ ስለኛ ኢንተርሲድ ያደርጋል በሰማይ። ክብር ለእግዚአብሔር ይሁን። በዚህ ስም ወገኖቼ ከዚህ ስም በላይ በምድር ላይ የሚጠብቅ ሴኩር የሚያደርገን ፕሮቴክት የሚያደርገን ነገር በጭራሽ የለም። ክብር ለእግዚአብሔር ይሁን። እንደዚህ አይነት ስም የለም። በሰማይ በምድር ከምድር በታች ነው የሚለው። በዚህ ስም ጠብቃቸው። በዚህ ስም ጠብቃቸው። ከዓለም ጠብቃቸው። ከሚሆነው ከማያዩት ነገር ሁሉ ጠብቃቸው። የእንግሊዘኛ ሐሳቦቹ ደስ ይሉኛል። keep them safe, guard them, watch over them የሚሉ ሐሳቦች አሉት። ክብር ሁሉ ለእግዚአብሔር ይሁን። ቁጥር 15 ላይ አሁንም ስለ ጠበቃ ሳንወጣ ሁለተኛ ሐሳብ ከምን እንደምንጠበቅ እንደሚጸልይ ይናገራል። ቁጥር 15 ላይ ሄዱና እንደዚህ የሚል ሐሳብ ታገኛላችሁ፣ ከክፉ እንድጠብቃቸው እንጂ ከዓለም እንድታወጣቸው አለምንም ይላል። ደግሞ አለው ከክፉ ደግሞ እንድጠብቃቸው። ቀድም ከዓለም እንድጠብቃቸው፣ አሁን ደግሞ ከክፉ እንድጠብቃቸው እንጂ ከዓለም እንድታወጣቸው አለምንም ብሎ ጌታ ኢየሱስ ይጸልያል። ከክፉ ክፉ ከሆነው ሐሳብ ክፉ ከሆነው ከዚህ ዓለም ነገር እንድጠብቃቸው ብሎ ኢየሱስ ክርስቶስ in real time አሁን እየተሰበከ ራሱ ጌታ እየጸለየ ኢንተርሲድ ያደረገ ነው። ስለኛ እየታየ ነው። ክብር ለእግዚአብሔር ይሁን። በዚህ ጉዳይ ኢየሱስ ክርስቶስ እያሰበልን ነው። ክብር ለእግዚአብሔር ይሁን። ሉቃስ ምዕራፍ 2:31 ላይ እንደዚህ የሚል ሐሳብ አለ። ሉቃስ ታሪኩን ታቀታላችሁ ነግራችኋለሁ። ጌታም ስምዖንን እንደዚህ አለው ይለዋል። ስምዖን ስምዖን እነሆ ሰይጣን እንደ ስንዴ ሊያበጥርህ ለመነ
እኔ ግን እምነቴ እንዳይጠፋ ስለአንተ አማልዶ ኢንተርሲድ አደረኩ ነው የሚለው ዛም ጋር ወገኖቼ ይሄ ሲሆን ሲሞን ጴጥሮስ ይሄንን አያውቀው በጭራሽ አያውቀው ሰይጣን መጣና ይሄ በሰማዩ ሪልም የሆነ ጉዳይ ነው ያልታየ ነገር ግን የሆነ ጉዳይ ነው መጥቶ ጴጥሮስን ሲሞንን ሊያበጥረው ወይም ሊያጠፋው ወይም ደግሞ በጣም ሊያንከራተተው በብዙ መከራ ጭንቀት ውስጥ ሊከተው ወደ ራሱ ፈቃድ ውስጥ ሊያስገባው ሊያስክደው ሲመጣ እኔ እምነት እንዳይጠፋ አለ ስላንተ ምን አደረኩኝ አማለድኩ አለ አማለድኩ ኢንተርሲድ አደረኩ ይላል እዚህ ጋር ወገኖቼ ብዙ ጊዜ ሰይጣን ዲያብሎስ በዙሪያችን ያጓራ የዞረ ያልተዋጥ ነው ያልጠፋ ነው ኢየሱስ ክርስቶስ ለኛ ስለታየልን ነው ክብር ለእግዚአብሔር ይሁን ካላየናቸው ብዙ ወጥመዶች ካልሰማናቸው ብዙ ለክሶች ዳዊት እንደሚናገር አይኖቼን ለምባ እግሮቼን ለመሰናክል አልሰጠም ክብር ለእግዚአብሔር ይሁን መግባታችንና መውጣታችንን የተቆጣጠረ ይሄ ሊቀ ካህናችን በሰማይ ስለኛ የሚታየው ኢየሱስ ነው ክብር ለእግዚአብሔር ይሁን ቀንና ሌሊት ስለኛ የሚጠብቀን ስለኛ የሚያስብ ክብር ለእግዚአብሔር ይሁን እንደዚህ አይነት ሊቀ ካህን አለ ዋናው ነገር ይሄ ነው ያለው የዕብራውያን ጻፊ ለዛን ዋናው ነገር ይሄ ነው እንደዚህ አይነት ሊቀ ካህን አለ ምናልባት በተለያየ የህይወት መከራ ውስጥ ቻሌንጅ ውስጥ ለምታልፉ ሰዎች ከዚህ ሐሳብ ጋር ያያይዤ አንድ ቃል አለኝ እሱን እነግራችኋለሁ ትዚላችኋል ማቴዎስ ወንጌል ምዕራፍ 14 22 ላይ 14 ምዕራፉ ላይ በጠቅላላ ኢየሱስ ክርስቶስ በዙሪያው በነበሩ ሰዎች ሲሰብክ ከቆየ በኋላ ቀኑ እየመሸ ሲሄድ እነዚህን ሰዎች አሰናብቷቸው አሰናብት ብለው ደቀ መዛሙርት ሲጠይቁት አይ ጌታ እንዴ አብሏቸው ርቧቸዋል ወዴት ሄደው ሲሉ አይ በእኛ ዘንድ ታሪኩን ታቁታላችሁ እንዴ አይነት ምግብ ለብዙ ሰው የሚበቃ ነገር የለንም ስለዚህ አሰናብታቸው ሲል የተፈጠረውን ሐሳብ ታቃላችሁ መጨረሻ ምግብ ተገኘ ለ5000 ሰው የሚሆን 5000 እና ሲደመር ብዙ ሰዎች ልጆች ያልተቆጠሩ አሉ ከነሱ ጋር ብዙ ሰዎች ሊመገቡ የሚችል በረከት እንደሆነ መጽሐፍ ቅዱሳችን ማቴዎስ ምዕራፍ 14 ላይ ይናገራል ያ ተአምር ከሆነ በኋላ ኢየሱስ ክርስቶስ ለደቀ መዛሙርቱ እንደዚህ አላቸው ብሎ መጽሐፍ ቅዱስ ይናገራል ወደ ማዶ ተሻገሩ ብሎ ግድ አላቸው ብሎ ይናገራል ወደ ማዶ ተሻገሩ እሱ በተራራ ሊጸልይ ቆየ እንግዲህ የመሸ ነው ምናልባት መሽቷል ሰዓቱ ነገር ግን ኢየሱስ ክርስቶስ ከአባቱ ጋር መነጋገርን ስለፈለገ እኔ በዚህ ቆያለሁ እናንተ ወደ ማዶ ተሻገሩ ስለዚህ ይሄን ትእዛዝ ያመጣው ይሄንን ቃል ያወጣው ማን ነው ኢየሱስ ራሱ ነው ተሻገሩ ያለው ኢየሱስ ነው ስለዚህ ይሄንን ቃል ታዘው ደቀ መዛሙርቱም ታንኳን ይዘው መሻገር ሲጀምሩ መሃል ሲደርሱ ማዕበል ተነሳ ባህሩም ተናወጠ እጅግም ፈሩ እጅግም ተጨነቁ የኢየሱስ ክርስቶስ እርዳታ የኢየሱስ ክርስቶስ ጥበቃ ራቀባቸው ፈሩ አሰቡ ተጨነቁ መሃል ላይ ናቸው ኢየሱስ ከነርሱ ጋር የለም ይሄ ነገር በጣም አስጨነቃቸው መርከቧ ተናወጥ ነበር ወገኖቼ ከዛ በኋላ ደስ የሚልን ቃል አለ ከሌሊቱም በአራተኛው ክፍል ይላል ከሌሊቱም በአራተኛው ክፍል ኢየሱስ በባህር ላይ እየተራመደ ወደ እነርሱ መጣ ብሎ መጽሐፍ ቅዱስ ይናገራል ተቸግረው ባሉበት ሁኔታ ተጨንቀው ባሉበት ሁኔታ በጣም ግራ ባጋባቸው ኢየሱስ አየት ነው ባሉበት ሁኔታ ውስጥ ኢየሱስ ክርስቶስ በአራተኛው በሌሊቱ በአራተኛው ክፍል ሊነጋ ሲያቀላላ አከባቢ ኢየሱስ ያስጨነቃቸውን ነገር እየተራመደበት ወደ እነርሱ መጣ ብሎ መጽሐፍ ቅዱስ ይናገራል አንዳንድ ጊዜ እግዚአብሔር ፕሮቴክሽን ትንሽ ራቀ እግዚአብሔር ፕሮቴክሽን ጌታ የት ጋር ነው ያለው ብሎ ግራ የሚያጋባን ሰዓቶች በህይወት ቢገጥመን ወገኖቼ የሚጠብቀን አልተኛም አላንቀላፋም እሱ he's watching us እያየን ነው ከተራራ ሆኖ ያያቸው ነበር ከተራራ ሆኖ ይመለከታቸው ነበር ኢየሱስ ክርስቶስ እይታ ውስጥ ናይበሩ ከኢየሱስ እይታ ውስጥ ፈጽሞ አልወጡም ከዛም በኋላ ኢየሱስ ክርስቶስ ወደ እነርሱ እየተራመደ ሲመጣ እንደውም ጨምሮ ምታት መሰላቸው ፈሩ አብዝተው ነው ቢለው መጽሐፍ ቅዱስ ከዛን ኢየሱስ ክርስቶስ አይዟችሁ እኔ ነኝ አትፍሩ አላቸው ይላል አትፍሩ እኔ ነኝ የዛኔ ታሪኩን ታውቃላችሁ ጴጥሮስ ቸኩላል ጌታው ያንተ ከሆንክ ዘዘኛለው እሺና አለው መራመን ሲጀምር ኢማጂን
ያ ማዕበሉ እዛው እንዳለ ነው የጠየቀው ጴጥሮስ። ማዕበሉ እንደዛ እንዳለ አልቆመም። ስለዚህ በዛ ማዕበል ላይ ኢየሱስ የተናገረውን ቃል ታዞ በማዕበሉ ላይ እሱ መራመድ ጀመረ። ክብር ለእግዚአብሔር ይሁን። በእግዚአብሔር ቃል ላይ ሆኖ ኢየሱስ በተናገረው ያው ቃል ላይ ሆኖ ያንን አምኖ ወገኖች የመራመድ ጀመረ። ወገኖች ዛሬ መነግራችኋለሁ፣ የእግዚአብሔር ቃል ሕያው ነው። ወደኛ የሚመጣ የእግዚአብሔር እውነት ሕያው ነው፣ የሚሰራ እውነት ነው። ያን እውነት በእምነት ከያዝነው ያስጨነቀን ላይ ልንራመድ ኃይልን ይሰጠናል። ክብር ለእግዚአብሔር ይሁን። ተራመደ ይላል። ነገር ግን ጥቂት ሳይቆይ ቀድም ያስጨነቀውን ትላንት ያስጨነቀውን ነገር ጎትቶ መልሶ ማሰብ በጀመረ ሰዓት የዛኔ መስመጥ ጀመረ። የሆነውን ታውቃላችሁ። ኢየሱስ ያዘው። ማዕበሉ ጸጥ ያለው ኢየሱስ ታንኳ ውስጥ የገባ ሰዓት ነው። ክብር ለእግዚአብሔር ይሁን። ልክ እግሩ እንደረገጠ ማዕበሉ ዝም በል ሳይባል ዝም ነው ያለው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ዛሬ በተለያየ ሁኔታ የምታልፉ ወገኖቼ ኢየሱስ ከናንተ ጋር ነው። He's watching you. እየተመለከታችሁ ነው። በእምነት ያዙት እስከ መጨረሻ ጽኑ። የምትጠብቁት ጌታ ድንገት ብቅ ይላል። ክብር ለእግዚአብሔር ይሁን። ያስጨነቃችሁን ከናንተ ያስወግዳል። ስለዚህ ምን ይያልኩ ነው ያለውት? ኢየሱስ ክርስቶስ በዚህ ሰዓት ላይ ስለ ፕሮቴክሽናችን no matter what በየትኛውም ሁኔታ ውስጥ እንሆን ስለኛ ጥበቃ ያሰበ ነው ያለው 24/7 ስለኛ ጥበቃ ስለኛ ጥንቃቄ ኢየሱስ ያሰበ ነው በሰማይ ያለው። ወደ ሁለተኛው ፈጥኝ ይሄዳል። ሁለተኛው ምንድነው ያለ እንደሆነ ኢየሱስ የጸለየው ስለኛ በሰማይ አሁን ያሰበልን ያለው ምንድነው ያላችሁ እንደሆነ ሐሴት ነው። ክብር ለእግዚአብሔር ይሁን። ደስታዬ በእነሱ ይፈጸም ዘንድ ብሎ ይጸልያል። ቁጥር 13 ላይ ደስታዬ በእነሱ ይፈጸም ዘንድ። ክብር ሁሉ ለእግዚአብሔር ይሁን። አዲሱ ትርጉም ቁጥር 13 እንደዚህ ይላል፣ ደስታዬ በእነርሱ ዘንድ የተሟላ እንዲሆን ይላል። ደስታዬ በእነርሱ ዘንድ የተሟላ። አንዳንድ እንግሊዘኛ ቨርሽኖች እንደዚህ ብለው ይናገራሉ፣ they may have the full measure of joy within them ይላል። the full measure of joy joy ብቻ አይደለም። joy ከhappiness ይለያል። ይሄን ብዙ መናገር አስፈልግም። ነገር ግን joy ያ joy in the full measure ነው የሚለው እንዲፈጸም በሙላት በእነሱ እንዲሆን ጸልያለሁ ብሎ ጌታ ይጸልያል። ክብር ሁሉ ለእግዚአብሔር ይሁን። ደስ እንዲለን ሁሉን አትርፎ በሚሰጠን ይላል እግዚአብሔር። ሰው እግዚአብሔር ደስ እንድንሰኝ ይፈልጋል። ደስታችንን ይወዳል ጌታ ኢየሱስ ክርስቶስ። ዛሬ በእኛ ስለኛ የሚጸልየው ያንን ነው። ስለኛ ኢንተርሲድ የሚያደርገው ስለኛ የሚታይልን ስለኛ ደስታም ጭምር ነው ወገኖች። የተረፈ ደስታ፣ ሙሉ የሆነ ደስታ። ደስታ ወገኖቼ በእግዚአብሔር መንግስቱ سنመላለስ የእግዚአብሔር የመንግስቱ የዜጎቹ መገለጫ ነው። መጽሐፍ ቅዱስ በዛ ሁኔታ ነው የሚያስቀምጠው። ይሄን ተናግሬ ወደሚቀጥለው ይሄዳለሁ። የእግዚአብሔር የመንግስቱ ሰዎች መገለጫ ነው ደስታ። ካራክተር ነው፣ የሚታይ ነገር ነው። የእግዚአብሔርን ሰዎች ከሌላ የሚለየው ብሎ መጽሐፍ ቅዱስ የሚያስቀምጥልን አንዱ ደስታ ነው። ሮሜ ምዕራፍ 14:17 ላይ ይሄን ሐሳብ ታገኛላችሁ። የእግዚአብሔር መንግስት ይላል ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ደስታ እንጂ መብልና መጠጥ ምድራዊ ነገር መገለጫዋ አይደለም። የእግዚአብሔር መንግስት መገለጫዋ በእግዚአብሔር መንግስት ውስጥ ያሉ ሰዎች መገለጫቸው ይሄ ሶስት ነው ብሎ በዛ ስፍራ ላይ ያስቀምጠልናል። አንዱ ምንድነው? ጽድቅ ነው። ሌላው ሰላም ነው፣ አይምሮን ሁሉ የሚያልፍ ሰላም። ሌላው ደግሞ በመንፈስ የሆነ ደስታ ብሎ ይናገራል። ስለዚህ ኢየሱስ ክርስቶስ ይሄ እንዲበዛልን ይሄ እንዲሞላልን ስለኛ በእግዚአብሔር ፊት እዛ ይታይልናል። ክብር ለእግዚአብሔር ይሁን። ወደ ሶስተኛው ይሄዳል። ሶስተኛ ላይ سنመጣ ስለ ቅድስናችን ስለ ህይወታችን ስለ ህይወታችን ኢየሱስ ክርስቶስ ኢንተርሲድ ያደርጋል። በእግዚአብሔር ፊት በዛ በሰማይ በቀኝ ሆኖ ስለኛ ይታይልናል። ስለኛ መደረግ ያለበትን ሁሉ ያደርጋል ስለ ቅድስናችን። ይሄንን ቁጥር 17 ላይ ታገኛላችሁ። ይሄንን ጸሎት እንደዚህ ብሎ ጸለየ ጌታ ኢየሱስ፣ በእውነት ቅድሳቸው ቃል እውነት ነው ይላል። ክብር ለእግዚአብሔር ይሁን። በእውነት ቅድሳቸው ቃል እውነት ነው ብሎ ይናገራል። ይሄ ምንድነው? አንድ ስታገናኙት ሁለቱን አረፍተ ነገር በቃል ቅድሳቸው ማለት ነው። ቃሉ ነው እውነቱ። በእውነት ቅድሳቸው ቃል እውነት ነው። ስለዚህ በቃል ቅድሳቸው ይላል። ሃሌሉያ።
የእግዚአብሔር ቃል ወገኖቼ የሚቀድስ ኃይል ያለው ቃል ነው። በቃል ቀድሳቸው ብሎ ጌታ ኢየሱስ ክርስቶስ ይጸልይልናል፣ ኢንተርሲድ ያደርግልናል። ስለዚህ ከዛ በፊት ግን ቁጥር 14 ላይ እንደዚህ ብሎ ይናገራል። እሱን አያይዘን ብንነጋገር ደስ ይለኛል። እኔ ቃልህን ሰጥቻቸዋለሁ ብሎ ይናገራል። ከዛ እንጀምራለን። እኔ ቃልህን ሰጥቻቸዋለሁ። ይሄ የሚቀድሰው ቃል መጀመሪያ የተሰጠው በማን ነው? በጌታ በኢየሱስ ክርስቶስ ነው። ስለዚህ አስቀድሞ እኔ ቃሉን ሰጥቻቸዋለሁ አለ። ስለዚህ እዚህ ጋር ማስተዋል ያለብን አንድ ነገር ምንድነው? የእግዚአብሔር ቃል ወገኖቼ ለኛ የተሰጠን የመለኮት ስጦታ ነው። ዝም ብሎ የሰው ቃል አይደለም፣ የመለኮት ቃል ነው። ከእግዚአብሔር በስጦታ የመጣ ቃል ነው። እግዚአብሔርን ስናመሰግን አንድ ልናመሰግንበት የሚገባ ሌላ ነገር ምንድነው ያላችሁ እንደሆነ ስለ ቃሉ ነው ወገኖቼ። ቃሉ ስጦታ ነው፣ ሰጠቻቸዋለሁ። ስለዚህ ከየት የመጣ ነው ይሄ ቃል? ከመለኮት ከእግዚአብሔር የመጣ ነው። ስለዚህ ቃሉ በራሱ መለኮት ነው። ክብር ለእግዚአብሔር ይሁን፣ መለኮት ነው። ስለዚህ ይሄ መለኮት የሆነው የእግዚአብሔር ቃል ወደኛ ሲመጣ ምን ይሆናል? ልብ ካገኘ፣ የሚቀበል የሚሰማ ጆሮ ካገኘ፣ ወደ ልብ ከገባና በእምነት ከተዋሃደ ይሄ ቃል የመቀየር የመለወጥ የመቀደስ አቅም አለው ወገኖች። አቅም አለው፣ ይቀድሳል። ምንም ጥያቄ የለውም፣ ይቀድሳል፣ ያነጻል፣ ወደሚፈለገው ህይወት ውስጥ ያመጣል ይሄ ቃል። በዚህ ቃል እንድንቀደስ ነው ኢየሱስ ክርስቶስ ኢንተርሲድ ያደረገ ያለ። በዚህ ቃል ውስጥ ሆነን እንድንቀደስ እግዚአብሔርን ደስ የሚያሰኝ ተግባራዊ ህይወት። ቅድስና ማለት ለእግዚአብሔር ክብር የሚሆን ተግባራዊ ህይወት ነው። እግዚአብሔርን ደስ የሚያሰኝ ኢየሱስ ክርስቶስን የሚገልጥ ህይወት ማለት ነው። ያንን ህይወት ሊያኖር ይችላል ይሄ ቃል ነው የሚለን መጽሐፍ ቅዱስ። ይህን ሳስብ ወገኖች አንድ ነገር መናገር ፈልጋል። ይሄ እግዚአብሔር ቃል ከኃጢአት እንድንርቅ ያደርገናል። ደፍነትሊ ከኃጢአት እንድንርቅ ያደርገናል። ኃጢአት ደግሞ ምን ያደርጋል ካላችሁ ከእግዚአብሔር ቃል እንድንርቅ ያደርጋል። ኃጢአት ከእግዚአብሔር ቃል ነው እንድንርቅ የሚያደርገው። ሰዎች ከእግዚአብሔር ቃል የራቁ ጊዜ አንድ ስቴፕ እግራቸው ወደ ውጪ እየወጣ ነው። ከእግዚአብሔር ቃል በራቅን ቁጥር፣ ከድምፁ በራቅን ቁጥር እግሮቻችን ወደ ሌላ ጎዳና ውስጥ እየገቡ ነው ወገኖች። ስለዚህ የእግዚአብሔርን ቃል ሲሪየስሊ ልንወስደው ያስፈልጋል። በዚህ ቃል ቀድሳቸው አለ። ክብር ለእግዚአብሔር ይሁን። በዚህ ቃል ቀድሳቸው፣ በዚህ ቃል እኔ የምፈልገውን ህይወት ስጣቸው፣ ፕራክቲካል የሆነ ህይወትን ስጣቸው። ስለዚህ ሰው ወገኖቼ ለመቀደስ ሌላ ነገር ምንም ማድረግ አስፈልግም። ነገር ግን ቃሉን በመጠበቅ፣ በቃሉ በመኖር፣ ቃሉን በውስጥ በማዋሃድ ለውጥን በህይወታችን ማየት እንችላለን። ዮሐንስ ወንጌል 15:3 ላይ ከነገርኳችሁ ቃል የተነሳ አሁን ንጹሃን ናችሁ ብሎ ጌታ ኢየሱስ ተናገረ። ከምን የተነሳ? ከቃሉ የተነሳ ንጹሃን ናችሁ፣ ቃሉ በውስጣችሁ ገብቶ ንጹህ አድርጓችኋል ብሎ ለደቀ መዛሙርት የተናገረበት ክፍል ነው። እቀጥላለሁ። ሶስተኛ ኢየሱስ የጸለየበት ሐሳብ ማለት አራተኛ፣ አንደኛ ስለ ፕሮቴክሽናችን ነው፣ ሁለተኛ ሐሴት ነው፣ ሶስተኛ ቅድስና ነው፣ አራተኛ ስለ አገልግሎት ጸልዮአል። በዚህ ጸሎት የዚህ የሊቀ ካህንነቱ ጸሎት ውስጥ ኢየሱስ ክርስቶስ የጸለየው ሌላ ነገር ምንድነው ካላችሁ ስለ ሚኒስትሪያችን፣ ስለ አገልግሎታችን። በእግዚአብሔር ቤት ውስጥ ሆነን ከእግዚአብሔር ቤትም ውስጥ ወይም ከዚህ ከቤተ ክርስቲያን ውጭም ስለምናገለግለው አገልግሎት በእግዚአብሔር ዘንድ ወገኖቼ የታሰበ ነው። ቁጥር 18 እንደዚህ ይላል፣ ወደ ዓለም እንደላከኝ እንዲሁ እኔም ወደ ዓለም ላኳችሁ ብሎ ይናገራል። እሱን ብቻ ሐሳብ ነው ፈልገው። እኔን ወደ ዓለም እንደላከኝ እነሱን ወደ ዓለም ላኳቸው ብሎ ስለ አገልግሎት ስፔሲፊክ አድርጎ ጌታ ኢየሱስ ክርስቶስ ኢንተርሲድ ሲያደርግ ታያላችሁ። ስለ አገልግሎት ጌታ ኢንተርሲድ እያደረገልን ነው። ታውቃላችሁ ኢየሱስ ክርስቶስ ወደዚህ ምድር ከመጣ በኋላ የደህንነቱን ስራ ከፈጸመ በኋላ መጨረሻ ያደረገው ነገር ምንድነው? ሐዋርያቱን ወደ ምድር ወደ ዓለም ሁሉ ነው የላካቸው። ይሄንን ማቴዎስ ምዕራፍ 28 ላይ መጨረሻው ላይ ታገኙታላችሁ። ወደ ዓለም ሁሉ ሂዱ ወንጌልን ስበኩ ብሎ ያንን ትልቅ ኮሚሽን ተልእኮ ሲሰጣቸው መጽሐፍ ቅዱስ ይናገራል። ስለዚህ ደቀ መዛሙር ተልከዋል። እነሱ ብቻም አይደሉም፣ ዛሬ በክርስቶስ ኢየሱስ ያመንና የዳን ሁላችን እኛም ተልከናል። ክብር ለእግዚአብሔር ይሁን። ይሄ ተልኮ ግን ዋና ዓላማው ምንድነው ያለ እንደሆነ የጠፉትን ሰዎች የማዳን ተልኮ ነው።
ልክ እነዛ ሐዋርያቶች የጠፉትን ለማዳን ይሄንን ተልኮ ይዘው በመንፈስ ቅዱስ ኃይል ወደ ምድር ዙሪያ ሁሉ እንደወጡ ይሄ ያገልግሎት የሚሽን ተልኮ እግዚአብሔርን የምናገለግልበት ማናቸውም አይነት ተልኮ ዋና ዓላማው የጠፉትን ለማዳንና ለሰዎች በረከት ይሆን ዘንድ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ግን በዚህ ስፍራ ላይ የሚኢንተርሲድ የሚያደርገውና የሚታየው በአገልግሎታችን ፍራማ እንድንሆን ነው። ወተን መከር መሰብሰብ እንድንችል ነው። ወተን የእግዚአብሔርን ፈቃድ ማድረግ እንድንችል ነው። በእግዚአብሔር ልብ ውስጥ እንዳለ ልክ ኢየሱስ ክርስቶስ በመጀመሪያው ቁጥሮች ላይ በዚሁ ምዕራፍ አብ አንተ የሰጠኸኝን ሥራ በምድር ፈጽሜ ያከበርኩ ብሎ እንደተናገረ እኛም የአብን ሐሳብ የሱን ፈቃድ አድርገን በምድር በገዛ ዘመናችን እናከብረው ዘንድ የሚረዳ ጸጋ ከኛ ይሆን ዘንድ ኢየሱስ ሁሌ ስለኛ ኢንተርሲድ ያደርጋል። ወገኖቼ ኢንተርሲድ ያደርጋል። ስለዚህ ስለኛ የሚያስብ ሊቀ ካህን አለን ወገኖቼ በሰማይ። በዚህ ሁሉ ስለኛ የሚያስብ ሊቀ ካህን አለን። ወደ አምስተኛው ሄዳለሁ። አምስተኛው ስለ አንድነታችን ሲጸልይ እንመለከታለን። ስለ አንድነታችን ቁጥር 21 ላይ ሄጄ አነባለሁ። 21 ላይ እንሄድና እናነባለን። እንደዚህ ይላል፣ በእኔ እንዳለ እኔም በአንተ እነርሱም ደግሞ በእኛ አንድ ይሆኑ ዘንድ እለምንሃለሁ ብሎ ጌታ ኢየሱስ ጸለየ። ደግሜ አነባለሁ፣ በእኔ እንዳለ እኔም በአንተ እነርሱም ደግሞ በእኛ ዘንድ ይሆኑ ዘንድ እለምንሃለሁ፣ አንድ ይሆኑ ዘንድ እለምንሃለሁ ብሎ ጌታ ኢየሱስ ይጸልያል። አንድ ይሆኑ ዘንድ እለምንሃለሁ። አንድነታችን ወገኖቼ ለኢየሱስ ክርስቶስ በጣም በጣም ኢምፖርታንት የሆነ በጣም አስፈልጊ የሆነ እውነት ነው። ክርስቲያኖች በምድር ዙሪያ ያሉ ሁሉ በምንም አይነት ሁኔታ እንዲለያዩ የእግዚአብሔር ፈቃድና ሐሳብ አይደለም። ታዲያ ይሄ አንድነት ምን አይነት አንድነት ነው ያለ እንደሆነ የመንፈስ አንድነት ነው። የመንፈስ አንድነት ነው። መንፈሳዊ አንድነት ነው። ይሄ አንድነት ታዲያ በዝ የሚያደርገው የሥጋ ወይም ውጫዊ ወይም የሚታይ የሚቆጠረው ነገር ሳይሆን የዘላለም በሆነው ነገር ላይ መንፈሳዊ በሆነው ነገር ላይ እግዚአብሔር በሰጠን ክብር እግዚአብሔር በሰጠን ደህንነት ላይ አንድ የሚያደርግ የሚያሰባስብ አንድነት ነው ይሄ አንድነት። ስለዚህ ከዚህ ሐሳቡ የወጣ ነገር የእግዚአብሔር ሐሳብ አይደል? ከዚህ የወጣው ነገር ሁሉ የእግዚአብሔር ሐሳብ አይደል? ይሄን ጠንከረብ እዚህ ጋር መናገር ፈልጋለሁ ወገኖች። አንድነታችን የእግዚአብሔር ሐሳብ እንደውም እዚህ ጋር ምን አድርጎ ያገናኘዋል ኢየሱስ ክርስቶስ እኛ አንድ እንደሆነን ብሎ ያባቱንና የርሱን አንድነት እንደ ምሳሌ ያቀርባል ወገኖች። ከኛ ጋር ህብረት እንዳላቸው እንደኛ እንደዛ አይነት ህብረት በእነሱ መካከል ዋው ጠለቅ ያለ ህብረት አንድነት በመካከላቸው እንዲኖር እጸልያለሁ ብሎ እዚህ ጋር ጌታ ኢየሱስ ይናገራል። ወገኖቼ አንድነታችንን ጌታ ኢየሱስ ይፈልጋዋል። በምንም አይነት ሁኔታ ይሄ አንድነት እንዲሸረሸር የእግዚአብሔር ፈቃድ አይደለም። በማወቅም ሆነ ባለማወቅ ይሄ አንድነት እንዲሸረሸር የእግዚአብሔር ፈቃድ አይደለም። ይሄ አንድነት እስከ መጨረሻው ኢንታክት ሆኖ ተጠብቆ እስከ ክርስቶስ ኢየሱስ መምጣት ድረስ እንዲጠበቅ ይሄን ስናገር እዚህ ስላለች አጥቢያ አይደለም ማወራው ወገኖች፣ በምድር ዙሪያ ስላለን ቅዱሳን ነው ማወራው። አንድ እንድንሆን እግዚአብሔር ጌታ ኢየሱስ በዚህ ሰዓት በእግዚአብሔር ፊት ሆኖ ይለምናል፣ ኢንተርሲድ ያደርጋል፣ ለዚህ ነገር የሚያስፈልገውን ሁሉ ያደርጋል ኢየሱስ ክርስቶስ። አንድ እንድንሆን እዚህ ጋር ስታነቡ አንድነታችን ከሚያስፈልግበት አንድ ዋና ነጥብ ይናገራል። እሱ መነጋገር አለብን። በመንፈስ አንድ መሆናችን ከሚያስፈልገው አንዱ ዋናው ነገር ምንድነው? ሌሎች አህዛብ አምነው ይድኑ ዘንድ ብሎ ይናገራል። እዚሁ ጋር አንድ ሲሆኑ የሚሆነው ነገር ምንድነው? ጥቅሙ ምንድነው? አንድነታቸውን ኢየሱስ ስለፈለገ ወይም ሊቀ ካህናችን ስለፈለገ ብቻ አይደለም። አንድ ሲሆኑ ነው አህዛብ በጌታ የሚያምኑት ወደ ብርሃን መምጣት የሚችሉበት አንዱ ነሰሰሪና ሰፍሽንት ኮንዲሽን አንዱ መስፈርቱ ምንድነው? የቅዱሳን አንድነት ነው። ስለዚህ በሌላ አባባል ምንድነው? ቅዱሳን ሲለያዩ ቅዱሳን አንዱ አንዱን መጎተት ሲጀምር በአፍ አንደበት አንዱ አንዱን መነጋገር ሲጀምር ወገኖቼ የኢየሱስ ክርስቶስ ወንጌል ይያዛል። በምድር ዙሪያ የክርስቶስ ኢየሱስ ወንጌል ይያዛል።
የጥላቻ ንግግር ሰው ላይ ፈራጅ ሆነን በተላየ ሁኔታ سنነጋገር ጣም ቆም ብለልና አስተውል ያስፈልጋል እግዚአብሔር ያ እንዳይሆን በህይወታችን ይፈልጋል ለምን ያል እንደሆነ ይሄ ጥላቻ የሚዘራው ነገር አህዛብ ወደ ጌታ እንዳይመጡ ያደርጋል ብሎ ነው በዚህ ስፍራ ላይ የሚናገረው እንዳይመጡ ያደርጋል ወንጌልን አውቶማቲካሊ ነው ሪጀክት የሚያደርጉት ይሄን ኤግዛምፕል መስጠት ምሳሌ መስጠት አስፈልግ ሁላችንም እናውቀው እነስ ነው አህዛብ ይሄን ያዩ ዘንድ ግዜ ጥላቻን መላእክትን ሲያዩ በእኛ መካከል አውቶማቲካሊ እኛ ያዝነው እነት እኛ ያዝነው ኢየሱስን ሪጀክት ያደርጉታል ስለዚህ ሴንሲቲቭ ነው አንድነታችን በጣም አስፈልጋይ ነው እንደውም ዮሐንስ ወንጌል ላይ ሲናገር 13:35 ላይ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ መሆናችሁን አዛብ በዛ ያውቃሉ ብሎ ይናገራል ስለዚህ አዛብ በእኛ ክርስቶስን ማየት የሚችሉበት የመጀመሪያው ይሄ ፍል ለፍት ያለው ነገር ምንድነው ካላችሁ አንድነታችንና ፍቅራችን ነው እሱ ከሌለ ከዛ በኋላ ያለውን እውነት ከኛ ሊካፈሉ አይችሉም እሱ ካለ ነው ከዛ በኋላ ያለ እውነት የሚተላለፈው ህይወታችንን የሚያዩት ከዛ በኋላ ነው አንድነቱ ከጠፋ ወገኖቼ በጣም አስቸጋሪ ጉዳይ ነው በጣም ልናስብበት ይገባል በተለይ በዚህ ዘመን ሰሞኑን ፌስቡክ ላይ በትገቡ ሶሻል ሚዲያ በትገቡ ብዙ ነገር ታያላችሁ ወንድም ወንድሙን ሲወነጅል ወንድም ወንድሙ ላይ ሲናገር ፈራጅ ሲሆን ወገኖቼ ወንድም ወንድሙ ላይ በክርስቶስ ኢየሱስ ደም የፈሰሰለት ወንድም ላይ ይሄ አልቲሜትሊ ምን ያበላሻል ካላችሁ የወንጌልን ስራ ያበላሻል ስለዚህ ጠላት በእጃዙር እየተጠቀመ ስለሆነ ወገኖቼ እኛም ይሄንን ይዘን ለሌሎች ይሄንን መልእክት ልናስተላልፍ ያስፈልጋል እግዚአብሔር ከኛም ይፈልጋው አንድነታችን በምንም ነገር ይሄንን አሳልፈን ልንሰጠው ልንደራደርበት የማያስፈልግ ነገር ነው ስለዚህ አምስተኛ ኢየሱስ የጸለየው ነገር ወይም as we speak intercede ያደረገ ያለው ነገር ስለኛ አንድነት ጉዳይ ነው ሁሌ ጌታ ኢየሱስ ክርስቶስን እንደው ይሄ የሰው ቃል ነው ልጠቀመው እንቅልፍ የሚነሳው ልበላችሁ በጣም በውስጡ የሚቃተው ነገር ስለኛ አንድነት ጉዳይ ነው አንድነታችን ሲደፈርስ ኢየሱስ ያዝናል ያዝናል እኔ ይሄን ነው ምረዳው ያዝናል ሌላ ነገር አድርገን አይደለም አንድነታችን ገና ስትደፈርስ ስትቆሽሽ ኢየሱስ ያዝናል ምክንያቱም እየሰራ ያለው ኢየሱስ ሌላ ነገር ነው ሲጋሌና ነገር ሲሆን ኢየሱስ ያዝናል ስለዚህ በዚህ ጉዳይ ለንጸልይ ለንበረታ ለነቃ ያስፈልጋል ስድስተኛውና የመጨረሻው ኢየሱስ ክርስቶስ በዚህ ስፍራ በዮሐንስ ወንጌል ምዕራፍ 17 ስለኛ በእግዚአብሔር አብ ቀኝ በዛው በግርማ ዙፋኑ ጎን ሆኖ ኢንተርሲድ የሚያደርገው ነገር በጣም ደስ የሚለኝ ሐሳብ ነው ቁጥር 24 ላይ እንሄዳለን ሁላችንም ቁጥር 24 እንደዚህ ይላል አባት ሆይ ይላል የድሮን ትርጉም ነው ማነበው ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝን እነርሱ ደግሞ ከእኔ ጋር ይሆኑ ዘንድ እወዳለሁ ይላል ደግሜ ያነባለሁ አባቶ ሆይ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝ እነርሱ ደግሞ ከእኔ ጋር ይሆኑ ዘንድ እወዳለሁ ብሎ ጌታ ኢየሱስ ይጸልያል ዋው ደስ የሚል ጸሎት ክብር ለእግዚአብሔር ይሁን ምን ይያለ ነው ኢየሱስ ክርስቶስ እዚህ ጋር አንተ ዓለም ሳይፈጠር በፊት የሰጠኸኝ ክብር አለ ያንን ክብሬን ያዩ ዘንድ የሰጠኸኝ እነዚህ ሁሉ ከኔ ጋር ይሆኑ ዘንድ አሁን እወዳለሁ ነው የሚለው ጌታ ኢየሱስ እወዳለሁ ኢየሱስ በዚህ ሰዓት ላይ በዚህ ደቂቃ ላይ ሊቀ ካህን ሆኖ በሰማይ ምንድነው ከሁሉ በላይ ደግሞ የሚወደው ስትሉ የገዛ ልጆቹ በደሙ የዋጃቸው ገንዘቡ ያደረጋቸው የሱ ምርጦቹ ከርሱ ጋር አሁን ይሆኑ ዘንድ ነው ጌታ የሚፈልገው አሁን ስለዚህ ምንድነው ይናፍቃል ማለት ነው ኢየሱስ ክርስቶስ ከኛ ጋር ይሆን ዘንድ ጌታ ኢየሱስ ይናፍቃል ወገኖች ከርሱ ጋር እንሆን ዘንድ ይሄንን ወዳለው ነው የሚለው ሱባለበት እኛ እንሆን ዘንድ ረፍት ባለበት ክብር ባለበት ያንን የርሱን ክብር ያያየን ከርሱ ጋር እንሆን ዘንድ ኢየሱስ ይወዳል ከዚህ ዓለም ጭንቀት ከዚህ ዓለም ክፋት መከራ ወጥተን ኢየሱስ ባለበት እንሆን ዘንድ ኢየሱስ ይሄንን ይወዳል
ኢየሱስ ክርስቶስ የዛሬ 2000 ዓመት መጥቶ ካዳነን በኋላ እኛን ካዳነን በኋላ ወገኖቼ በደሙ የገዛን የክርስቶስ ኢየሱስ ንብረቶቹ ነን። ይሄንን ንብረት የራሱን የገዛን ንብረት ኢየሱስ መሰብሰብ ይፈልጋል። ኢየሱስ ንብረቱን ይሄ ደሙን የከፈለበት በፍቅሩ እስከመጨረሻ ጥግ ሄዶ የወደደበት ንብረት ነው። ይሄ ንብረት እኛን የወደደበት መውደድ እጅግ ጥልቅ የሆነ መውደድ ነው። ስለዚህ ስለኛ ያለው ነገር እንደዚህ በጣም ሰፍ ብሎ ጌታ ኢየሱስ ይወዳል። ከሱ ጋር መሆንን ይፈልጋል ጌታ ኢየሱስ። ያ ብቻ አይደለም፣ የኢየሱስ ክርስቶስና የኛን ግንኙነት በሙሽራና በሙሽሪት ተመስሎ መጽሐፍ ቅዱስ ተናግሮናል። አንድ ቀን ሰርግ አለ። ኢየሱስ ክርስቶስ ሙሽራ ሆኖ ሙሽሪቱን ቤተክርስቲያንን ሊያይናፍቃል ብሎ ነው መጽሐፍ ቅዱስ የሚናገረው። ማክሰኞ በሚኖርን ጊዜ ይሄን ነው እናጠናው። ስለ በጉ ሰርግ ታላቅ ሰርግ አለ። በጣም ድንቅ የሆነ ቃል ነው ዮሐንስ ምዕራፍ 19 ላይ ያለው ሐሳብ ስለ በጉ ሰርግ። ያንን ይናፍቃል ኢየሱስ ክርስቶስ። ስለዚህ ምን ይያለ ነው እዚህ ጋር እኛ ወይም ማናችንም ማራናታ ብለን ኢየሱስ ቶሎና ብለን ከምንናፍቀው በላይ ኢየሱስ እኛ ከርሱ ጋር እንድንሆን ይናፍቃል ማለት ነው። ክብር ለእግዚአብሔር ይሁን። እኛ ከምንናፍቀው በላይ እኛ ከምንፈልገው በላይ ኢየሱስ ክርስቶስ ከርሱ ጋር እንድሆን እሱ ይፈልገዋል። ዮሐንስ ወንጌል ምዕራፍ 14 2 3 ላይ እንደዚህ ይላል። ሁላችሁ መታቆት ሐሳብ ነው። ዮሐንስ ወንጌል ምዕራፍ 14 2 ላይ በአባቴ ቤት ብዙ መኖሪያ አለ፣ እንደዚህስ ባይሆን ባልነገርኳችሁ ባልኋላችሁ ነበር፣ ስፍራን አዘጋጅላችሁ ዘንድ እሄዳለሁ። ሄጄም እዚህ ጋር በደንብ ስሙኝ፣ ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ ወደ እኔም ወስዳችኋለሁ ይላል። እቺን መጨረሻውን ሐሳብ እናገራለሁ። እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ ወደ እኔም ወስዳችኋለሁ ይላል። በጣም ክሊር ነው፣ ከቀደሙ ሐሳብ ጋር ይገናኛል። ኢየሱስ የሚፈልገው ምንድን ነው? እሱ ባለበት እኛ እንድንሆን ነው። ለጠላት በተጋለጠ ምድር ላይ እንድንኖር አይደለም አሁን የሚፈልገው። ጊዜው ሌላ ሚድኑ ሰዎች ስላሉ ተጠበቀ እንጂ ኢየሱስ ክርስቶስ በዚህ ሰዓት ላይ እሱ ባለበት ስፍራ እሱ በሆነበት ስፍራ ምን አይነት የፍቅር አምላክ እንደሆነ ተመልከቱ ወገኖች። እርሱ ባለበት ስፍራ እንድንሆን ይፈልጋል። እሱን ፈልጋለሁ ብሎ ጌታ ኢየሱስ ይናገራል። ይሄ ምን ተጠብቀው ጌታ ይሄ ሊቀ ካህናችን ትላንት በመስቀል ላይ ታላቅ በሆነ ፍቅር የወደደን ጌታ ዛሬም በዛ ታላቅ በሆነ ፍቅር እየወደደን በሊቀ ካህንነቱ ስለኛ ወገኖቼ ኢንተርሲድ ያረገ በሰማይ አለ። ክብር ለእግዚአብሔር ይሁን። በዛ ፍቅር ጥልቀት ኢየሱስ ክርስቶስ አሁንም ያ ፍቅሩ ትኩስ ሆኖ በዛ ትኩስ በሆነ ፍቅር ስለኛ እየታየልን ስለኛ ጠበቃ እየሆነልን ስለኛ አድቮኬት እየሆነ ጠላት ሲመጣት የወንድሞች ከሳሽ በሰማይ ስፍራ የተለያዩ ነገሮች ሲከሰቱ ጣልቃ እየገባ እያስቆመ ኢየሱስ ስለኛ እየተዋጋ ስለ ፕሮቴክሽናችን ግድ እያለው ስለ እያንዳንዱ አሁን ስለገለጽናቸው 6 ቢያንስ ነገሮች ኢየሱስ ግድ እያለው ሊቀ ካህን ሆኖ በሰማይ ስለኛ እየታያለ። ክብር ለእግዚአብሔር ይሁን። ስራን እየሰራ ነው። ስለዚህ ምን ይያልን ነው ወገኖች? ወደ ማጠቃለያው መጣለሁ። ኢየሱስ ስለኛ የማለደ የጸለየ ያሰበልን ነው። ስለዚህ አንደኛ ጴጥሮስ ምዕራፍ 5 7 ላይ እንደሚናገር እርሱ ስለናንተ ያስባልና የሚያስጨንቃችሁ ምን አድርጉ? በርሱ ላይ ጣሉ። የሚያስብልን ያለን ሰዎች ነን ወገኖች። የሚያስብ ሊቀ ካህን በሰማይ የተቀመጠልን ሰዎች ነን። በእግዚአብሔር ዙፋን ቀኝ ለዛውም የተቀመጠልን ሰዎች ነን። ስለዚህ ኢየሱስ ክርስቶስ ዛሬ ያየነው ስለ 6 ነገሮች ከልሰዋለው ኢየሱስ እየጸለየ ኢንተርሲድ ያረገ ያስበልናል። አንደኛ ስለ ጥበቃችን፣ ሁለተኛ ስለ ሐሴት፣ ሶስተኛ ስለ ቅድስናችን፣ አራተኛ ስለ አገልግሎታችን፣ 5 ስለ አንድነታችን፣ 6 ስለ ፍጻሜያችን። ኢየሱስ በሰማይ ስለኛ እየታየልን ነው። ፍጻሜ ያለን እንሆን ዘንድ እስከ ፍጻሜ ያለን ነገር ኮንሰርንድ ሆኖ ኢየሱስ ክርስቶስ በዚህ ሰዓት በአብ ዘንድ ስለኛ ይታየልናል። ስጀምር ያነበብኩትን ጥቅስ አነብና ጸልየን እንጨርሳለን። ዕብራውያን 8:1 ከተናገርነው ዋና ነገሩ ይህ ነው፣ በሰማያት በግርማው ዙፋን ቀኝ የተቀመጠ
እንደዚህ አይነት ሊቀ ካህን አለን ብሎ መጽሐፍ ቅዱስ ይናገራል። እንደዚህ አይነት ሊቀ ካህን አለን። ስለዚህ እንግዲህ በሰማይ ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ኃይማኖታችንን እንጠብቅ ይላል። ክብር ለእግዚአብሔር ይሁን እንጸልያለን። በመስቀላይ ሆኖ ተጠማ ሆኛለው የደሙ ፍሬን እኔ በበኩሌ የኔ ነው የምለው ምንም ታሪክ የለኝ በመስቀላይ ሆኖ ተጠማ ሆኛለው የደሙ ፍሬን እኔም እንደሌላው አለሁኝ ነበርኩኝ ብዬ ምን እናገረው ከበደሌ ሌላ ምንም ነገር የለኝ የምዝርዝረው